ሰላም ጤና ይስጥልኝ ተወዳጆቻችንና ተከበራችሁ ውድ የኖህ ሚዲያ ቤተሰቦቻችን እንደምን አላችሁ? የሐምሌ 18 ማለትም ሰኞ አመሻሽ የተሰሙና መደመጥ ያለባቸውን መረጃዎች ዘንላችሁ መጠናል። ክቡራትና ክቡራን የኖህ ሚዲያ ቤተሰቦቻችን እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ያልን ወደ መረጃዎቹ እናልፋለን። ጋዜጠኛ ተመስገን ደሳለኝ ዛሬ ሐምሌ 18 2014 ቀርቦ እንደነበር የኖ ሚዲያ መረጃ ምንጮች ገልጸዋል። በመንግስት ፍቃድ ያላቸው መጽሔት፣ ጋዜጣና ማንኛውንም አይነት መጻፍ እንዲያገኝ ፍርድ ቤት ወስኗል። የዛሬው ቀጠሮ የአዲስ አበባ ፖሊስ ጋዜጠኛ ተመስገን ደሳለኝ የድርጅቱን ጉዳዮች በተመለከተ በአካል የግዴታ መገኘትና መፈረም ለሚገባቸው ጉዳዮች አዲስ አበባ ፖሊስ ይጃሌድም የጀባ አገልግሎትም አልሰጥም በማለቱና ተመስገን ከታሰረ ጀምሮ በመንግስት ፍቃድ ያላቸውን ቴሌቪዥንና ራዲዮ፣ መጽሔት፣ ጋዜጣና ማንኛውም አይነት መጻፍ እንዳያገኝ በመከልከሉ ተመልክቶ ፍርድ ቤቱ ውሳኔ ለመስጠት ነበር። ዛሬ ሰኞ ሐምሌ 18 ልደታ አንደኛ ጸረ ሽብርና የህገ መንግስት ጉዳዮች የፌደራል ከፍተኛው ፍርድ ቤት በኋላው ችሎት ሁለት ውሳኔዎችን ወስኗል። ውሳኔ 1 አዲስ አበባ ፖሊስ ጋዜጠኛ ተመስገን ደሳለኝ በአካል የግዴታ መገኘትና መፈረም ለሚገባቸው ጉዳዮች የጀባ አገልግሎት እንዲሰጥ፣ ሁለተኛ ለጋዜጠኛ ተመስገን ደሳለኝ ከታሰረ ጀምሮ በመንግስት ፈቃድ ያላቸውን መጽሔት፣ ጋዜጣና ማንኛውንም አይነት መጻፍ እንዲያገኝ እንዳይገባ ፖሊስ የከለከለው ፍርድ ቤቱም የማግኘት መብቱ ይጠበቅ በማለት ውሳኔ ወስኗል። ጋዜጠኛ ተመስገን ደሳለኝ እስር ቤት ከሆነ ዛሬ 60 ቀኑ ነው። በሌላ መረጃ ኦነግ ሸኔ በቄለም ወለጋ የከባድ መሳሪያ ጥቃት ከፈተ። መቸራ ከተማን ለመያዝ እየሞከረ መሆኑን የኖህ ሚዲያ መረጃ ምንጮች አረጋግጠዋል። በቄለም ወለጋ ዞን መቸራ ከተማ አካባቢ ኦነግ ሸኔ ከትናንት ረፋድ ጀምሮ ጥቃት በመክፈቱ አማራዎች ከፍተኛ ስጋት ላይ መሆናቸው ታውቋል። ቡድኑ ጥቃቱን ትናንት ከጠዋቱ 4 ሰዓት አካባቢ የጀመረ ሲሆን የከባድ መሳሪያ ተኩስ ከፍቶ እንደነበረም ነዋሪዎቹ ተናግረዋል። ቡድኑ በደይ ወይም ቂቤተራና ሐሮ መቻራ በተሰኙ ሁለት የተለያዩ አቅጣጫዎች ከፍቷል በተባለው ጥቃት የመቻራ ከተማ ነዋሪዎች ስጋት ላይ እንደሆኑ ታውቋል። መንደር 1 2 7 8 11 እና 12 የሚኖሩ አማራዎችም ከፍተኛ ስጋት ላይ ነን ብሏል። ቡድኑ ከዚህ ቀደም ማስታወቂያ በማውጣት የአካባቢው ነዋሪዎች ማለትም አማራዎች አካባቢውን ለቀው እንዲወጡ ሲል አስጠንቅቋል። የአሁኑ ጥቃት ቡድኑ ባወጣው ማስታወቂያ መሰረት አካባቢውን ጥለው ባልወጡ ነዋሪዎች ላይ ነው ተብሏል። በመቻራ ከተማ የኦሮሚያ ክልል ልዩ ኃይል ያለ ቢሆንም የጸጥታ ስጋቱ አልተቀረፈም። ቡድኑ በቄለም ወለጋ ሐዋገለን ወረዳ መንደር 20 እና 21 ላይ በቅርቡ ባደረሰው ጥቃት በሺዎች የሚቆጠሩ አማራዎች መጨፍጨፋቸው ይታወቃል። ኦነግ ሸኔ በመንግስት መዋቅር የተደገፈ እንቅስቃሴ እንደሚያደርግም ይታወቃል። በሌላ መረጃ በሕግ አምላክ እንላለን በሚል ርዕስ ህብረ ወርቅ አማራ የጻፈውን መልእክት ኖህ ሚዲያ እንደሚከተለው ያቀርባል። ሰሜን ጫጫ ወረዳ ላይ እየተፈጸመ ያለው ግፍ በአስቸኳይ ይታረም። በዘረፋ በወንጀል ያላግባብ የመብት ጥሰት ማድረግ ይብቃ። በእርግጥ ሰዎች ዘረፋ የተባለው ከንቱ ውንጀላ እንጂ ፋኖን ይደግፋሉ፣ የዘመነ ካሴ ወዳጆች ናቸው በሚል ምክንያት መሆኑ ይታወቃል። አቶ ንጉሱ ወረቀት፣ መምህር ጌታውን በለጠና አቶ ገበያው አሰፋ የተባሉ ግለሰቦች መራዊ ላይ ታስረው እየተፈጸመባቸው ያለው የሰብአዊ መብት ጥሰት በአስቸኳይ ይቁም። ለስድስት ቀናት ታስረው ፍርድ ቤት አልቀረቡም። ከፍተኛ ድብደባ ተፈጽሞባቸዋል። በተለይ መምህር ጌታውን በለጠና ገበያው አሰፋ የሚባሉት አካላቸው ተሰባብሮ ሽባ መሆናቸው ታውቋል። ፍርድ ቤቱም ያልቀረቡት ሽባ ስለሆኑ ህዝብን እንዳይ ፍርድ ቤትም ለምን እንዳይል መሆኑ ይታወቃል። ይህ ነውር ነገ በእኔ በቤተሰቤና በወገኔ ይደርሳል በሚል ልናወግዘው ይገባል። ሕክምና እንኳን ሳያገኙ እስር ቤት ከመሞታቸው በፊት ድምፅ እንሆናቸው። ማንኛውም በምንም ወንጀል ይጠርጠር፣ ህጉን ተከትሎ በፍርድ ቤት ይጠየቅ። የፖሊስና የካርሌ ዱላ እጅግ ነውር ነው። በአስቸኳይ ወይፍቷቸው አሊያ ፍርድ ቤት አቅርቧቸው በማለት ህብረ ወርቅ አማራ መልእክቱን ቋጭቷል። ይህ በእንዲህ እንዳለ ለደብረ ማርቆስ ኤርፖርት ግንባታ ቁፋሮና ቦታ ጠረጋ መጀመሩ ተገለጸ። ከአዳዲስ ኤርፖርቶች መካከል አንዱ የሆነው የደብረ ማርቆስ ኤርፖርት የግንባታ ሂደቱ በቁፋሮ እንዲሁም ቦታ ጠረጋ ላይ መሆኑን የኢትዮጵያ አየር መንገድ ለኖህ ሚዲያ ገልጿል። ግንባታውን ለመጀመር የታቀደው በፈረንጆቹ መስከረም 15 2021 ቢሆንም የግንባታ ቦታው በአርሶ አደር ሰብል በመሸፈኑ ምክንያት ስራው በታሰበው ጊዜ አልተጀመረም ያለው ተቋሙ ይህ በመሆኑ ስራው የተጀመረው በፈረንጆቹ ጥር 16 2022 ነው ሲል ገልጿል። በሌላ መረጃ ዶክተር ብርሃኑ ነጋ ትምህርት ሚኒስትርን ከድጡ ወደ ማጡ አስገብተውታል ሲሉ መምህራን ገለጹ። ዶክተር ብርሃኑ ነጋ ትምህርት ሚኒስትርን ከድጡ ወደ ማጡ አስገብተውታል ሲል የኢትዮጵያ ሌክቸረርስ ድምጽ ገልጿል። የዩኒቨርሲቲ መምህራኑ ድምጽ ይፋ ባደረገው ግምገማ በትምህርት ዘርፍ ላይ ያለው ባለሙያ ለሙያቸው ክብር እንዳይሰጡና በሙያቸው እንዲሸማቀቁ ሴክተሩን ለቀው ወደ ሌላ ሴክተር እንዲፈ
መልሱ ሲደረግ ይስተዋላል ብሏል። እንዲሁም ፕሮፌሰር ብራኑ ነጋ ወደ ትምህርት ሚኒስቴር ሲመጡ ብዙ የዩኒቨርሲቲ መምህራን አዲስ ለውጥ ተጠብቀው ነበር፣ ነገር ግን እንኳን ተስፋ ሰጪ የሆነ ነገር ልናይ ቀርቶ ድሮም በችግር የተተበተበውን ትምህርት ሚኒስቴርን ከድጡ ወደ ማጡ አስገብተውታል። ለመምህራን የሚገባቸውን ክብርና ጥቅም ሳይሰጡ ስለ ትምህርት ጥራት ማውራት ተረት ተረት ይሆናል በማለት መምህራን የዕለት ጉርሳቸው የሚሸፍኑበት ደሞዝ እያገኙ አለመሆናቸው ከፍተኛ የሰው ኃይል እያሳጣው ነው ብሏል። መምህራን ለመጪው ነሐሴ 5 2014 የስራ ማቆም አድማ ለማድረግ እቅድ ይዟል። ይህንን አስመልክተው በኢትዮጵያ ሌክቸረርስ ድምጽ ፌስቡክ ላይ አስተያየት ሰጡት የቡሌ ሆራ ዩኒቨርሲቲ መምህር ሞገስ አስፋይም የስራ ማቆሙን እና የሰላማዊ ሰልፉን ፕሮግራም በተመለከተ ከነሐሴ 5 2014 ወደ መስከረም 2015 ይራዘም አይነት ጩኸትን እየተመለከትኩኝ ነበር። የነዚህ ሐሳብ ሰጪዎች የግል ፕሮፋይል በፌስቡክ ሲዳሰስ አንድም በደማችንና ላባችን የሚቀልዱ የመንግስት ቅልብተኛ ካድሬዎቻቸው አሊያም የክረምት ተማሪዎች ሆነው የትምህርት ፕሮግራማቸው እንዳይስተጓጎልባቸው የሚሹ የስርዓቱ ተጠቃሚዎች ሆነው አግኝቻቸዋለሁ። እርግጠኛ ነኝ ክረምት ለረፍት የሚሄደው መምህር 10 በመቶ አይሞላም። ያ ማለት ሰላማዊ ሰልፍ ወይንም የስራ ማቆም አድማ ለማድረግ እንቅፋት አይሆንም። በአጠቃላይ ነሐሴ 5 2014 በወጣው መርሃ ግብራችን ፕሮሰስ ማድረጋቸው የትግላችን ኢምፓወርመንት አንዱ መንገድ ይሆናል እንጂ በምንም መመዘኛ የትግል እንቅፋት አይሆንም ብሏል። የዩኒቨርሲቲ መምህራኑ ጥያቄያቸው ሙሉ ለሙሉ የመብት ማስከበር እንጂ ፖለቲካዊ ይዘት እንደሌለው አጽንኦት ሰጥተው ይናገራሉ። ጥያቄውን ያነሱት መምህራን የተለያየ የፖለቲካ እምነት ያላቸው ናቸውም ተብሏል። በሌላ መረጃ የአብንን ሪፎርም በተመለከተ በሚል ርዕስ አሸናፊ ገናን ያስተላለፈውን መልእክት እንደሚከተለው እናቀርባለን። በተራድ እንዳ መበሻሸቅ ህዝብን ነጻ ሊያወጣ አይችልም። ነባሩን የአብን ማዕከላዊ ኮሚቴ በሰርጎ ገባይሎች እንዲሟላ ለማድረግ መሞከር ህገ ወጥነት ነው። ለጥሬ ስልጣን ተብሎ ነባር የማዕከላዊ ኮሚቴ አባላትን መግፋት፣ መሳደድና ትግላቸውን ፍሬ አልባ በማድረግ የሚመጣ ለውጥ የለም። በተለይም ከቅርብ ጊዜ ወደ የሚታዩ መጓተቶች ድርጅቱን ለማክሰም እየሰሩ ያሉ አካላት እንዳሉ ግልጽ መሆኑ ነው። ጉባኤው በግልጽ ለማካሄድ አስቸጋሪ የሆነው ነገር ምንድን ነው? በእርግጥ አብን ውስጥ ሰርጎ የገባው ኃይል ብአዴናዊ ብሔርተኛ ሆኗል። ጠንካራውን ህዝብ በዚህ ደረጃ እያነሱ ያሉት በተጨባጭም የአማራ ህዝብ ደመኛ ጠላቶች ወገን መሆናቸውን በቅርቡ መረዳት ይቻላል። የአብን ጉባኤ እንዳይካሄድ አዋኪ የሆነው ኃይል የአብን ስራ አስፈጻሚ ብአዴናዊ ክንፍ ሲሆን፣ እውነታው ግን አብንን በማክሰም የአማራን ህዝብ አታጋይ ድርጅት ማሳጣት ነው። የአማራ ህዝብ አመጡ የወለደውን ድርጅት ባልተገባ መንገድ ለጥሬ ስልጣን የተጠቀሙት ውስን ብአዴናዊ ሰርጎ ገባ ኃይሎች መሆናቸው ግልጽ ነው። ህዝብን በተለየ መንገድ ማታለል የማይሰለቻቸው ህዳጣን ትናንት ስለ እውነት እና ሀቅ ብለው ለህዝባችን የተሰዉትን አባላት ተግባር እንደማቃለል አሳፋሪ ነገር የለም። ነባሩን የማዕከላዊ ኮሚቴ አባላት በአዲስ ብአዴናዊ ብሔርተኞች መተካት ወንጀል ነው። በአማራ ህዝብ ታሪክ ሀቀኛ ተወካይ ሆኖ ያገለግለናል ያልነው ፓርቲ ያለምንም ይሁንታ ከገዢው ፓርቲ ጋር ስልጣን የተጋሩ ኃይሎች ቀድሞንም ከአማራ ህዝብ ጎን አለመሆናቸውን የሚያረጋግጥ ነው። የአብንን ጉባኤ በተራ አጀንዳ ለመጠቅለል ያሰበው የስልጣን ተጋሪው ኃይል ቢሆንም የአማራን ህዝብ ታሪካዊ አደራ የበላ ፓርቲ ቢኖርም ይኸው የዶላር ብሔርተኛ ክንፍ ነው። ትናንት ትልቋን ድርሻን የተወጡን አባላት በአዲስ ኃይሎች ለመቀየር መሞከር ህዝብን ከመናቅም በላይ ነው። በመጨረሻም የአማራ ህዝብ እንዲህ አይነት አታላይ ድርጅቶችንና የሚታገሉለትን አላማ ጠንቅቀው የማያውቁ የቁስ ነጋዴዎችን በፍጹም እንዲመሩት አንሻም። የአማራ ህዝብ ደመኛ ጠላቶቹ ጋር ህብረት የሚፈጥርና አማራን በአውራጃነት በመከፋፈል የሚገኝ ጥሬ ስልጣን ከቶንም ሊኖር አይችልም። አብን ጉባኤውን በስውርና በሴራ ማራዘሙ ጉዳት እንጂ ጥቅም የለውም። ከኛ በላይ ላሳር የምትሉ ስራ አስፈጻሚዎችም አደም ግዙ። ጉባኤውን በማራዘም ስልጣን መቀጠል አይቻልም። ነጻ ያልወጣ አታጋይ ህዝብን ነጻ ሊያወጣ አይችልም። ይኸው ነው ሲል አሸናፊ ገናን መልእክቱን ቋጭቷል። ውድ የኖህ ሚዲያ ቤተሰቦቻችን የዛሬ ሐምሌ 18 ማለትም ሰኞ አመሻሽ መሰናዶቻችን ይህንን ይመስሉ ነበር። መረጃዎቻችንን ከወደዳችሁ ላይክ፣ ሀሳብ አስተያየት ካላችሁ ኮሜንት፣ መሰል የሀገር ውስጥ ትኩስና ወቅታዊ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ እያልን በዚሁ ተሰናበትን። ሰላም።